ሰዓቱን ማዘገየት አንፈልግም እንደመጀመሪያ ሊባል የሚችለው ነገር ዘማሪ ፋንቱ በዚህ ሰዓት እንደገና ተመልሳ መጣ እንዲህ አይነት ፕሮግራም ተዘጋጅቷል ማለት እና ደግሞ ያየሁት ነገር እዛም ድኖር አስገድደኝ ከዚህ በኋላ ኢትዮጵያ ውስጥ ነው ያለብኝም ከወገኖች ጋር ነው ብዙ ነገሮችን ማድረግ ያለብኝ ብላ በድጋሚ ተመልሳ መጣ አሁን መጀመሪያ ያው በኋላ ምን እንደው ቢሆን ባደስ ተማነው ባደና መጣሽ ማለት ፈልጋለ ፕሮግራማችንን የምንጀምረው በጸሎት ነው እና አባቶች መንፈቃቸው ስላሉ ፕሮግራሙን በጸሎት እንጀምራለን እንግዲህ ምሳ የተበላ ሌሎች ሌሎች ነገሮችን እንደያዘን ማለት ደረታቸው ለጦር የሰጡላት ኢየሩሳሌም ሰማያዊትን የወረሱ ናቸውና ደጋግመን እንላለን የሰማያታቱ በረከት ይደርብን። እንግዲህ የምናደርገው ምንድነው ከዚህ በኋላ ያሉን ፕሮግራሞች ይሄንን ፕሮግራም ዘማሪት ፋንቱ ስታዘጋጅ የሷ ቤተሰብ እንዳለ ሆኖ ሌሎች የናንተም የሷን ቤተሰቦች የሆኑ ብዙ ሰዎች እንዲህ አይነት ፕሮግራም እንዲዘጋጅ የሰማያታቱ ቤተሰቦች እንዲደገፉ ተበታትነን ተናግረን ሰማይታት ነበርን ብለን ተበታትነን አንቀርም እንደዚሁ ቤተሰብ ሆነን ተደጋግፈን ብዙ ነገሮችን እናደርጋለን ያሉ ብዙ ሰዎች አሉ። ከዚህ ጀርባ እሷን እንዲህ አይነት ነገር ለማዘጋጀት ስትታስብ በሚዲያም ስትናገር ያገዟት የደገፏት ወደፊትም የሰማይታቱ ቤተሰብ ለመደገፍ ቃል የገቡና በአጋጣሚ ሆኖ እሷ እዚህ ስለተገኘች ነው እንጂ ብዙ ሰዎች እንግዲህ አሁን ዓለም ላይ ያለውን ነገር ታውቁታላችሁ ዘመኑ የበሽታ ዘመን ነው ትንሽ እንደኛ ሀገር ለቀቅ ያለ አይደለም ሌሎች አካባቢዎች ላይ ስራ ቆሞ ቤት ዘግቶ በሚዋልበት ጊዜ እንኳን የሰማይታቱን ቤተሰብ በዚህ ሰዓት እንዲሆን ማገዝ አለብን ብለው ብዙ ነገር ያደረጉ አካላት አሉና በኔም ቃል እነሱን እናመሰግናቸዋለን ግን ሁላችሁም እዚህ ውስጥ ያላችሁ የተወሰኑ ሰዎች ማለት ነው መናገር ያለባችሁ ነገር እንድትናገሩ ለእናንተ ጥቂት ደቂቃዎችን እንሰጥና በመጨረሻ ዘማሪት ፋንቱ እዛም ያገዟትን እዚህም ደግሞ እንደዚህ አይነት ፕሮግራሞች ለማዘጋጀት ያቀደችበትን ወደፊትም ልትሰራው ስላሰበችው ነገር የመጨረሻ ንግግር ሷት አደርግልናለች ስለዚህ ወደ እናንተ መጣለው ቤተሰቦቻችን ናችሁ ቤተሰቦቻችንን ተዋውቀናልና መናገር የምትፈልጉት ነገር ሁሉ መናገር ይኖርባችኋል ከዚህ ባሻገር ግን መጽሐፍ ቅዱስን ቃል ተገናርገን አንድ ነገር አሳስባለሁ ቀደም እንደተነገረው በእያንዳንዱ ንግግራችን ውስጥ ማዘንም ማልቀስም ወደ ኋላ ተመልሶ እንዲሆንን ብሎ ቁጭትም አያስፈልግም ምክንያቱም የሰማይታት ቤተሰቦች ነን እሱን
እሱን ትተን ሀዘኑን ትተን ለቅሶውን ትተን እንባውን ትተን ስለደረሰብን ነገርና ይሄንን ፕሮግራም ስላዘጋጁ ወገኖች የምናስተላልፈው መልእክት እንድናስተላልፍ እድል ሰጣለሁ።
የደረሰብኝ ይሄ ነው። በተሻክተን ብዬን አብጥጃ የኦርቶዶክስ አማኝ ተከታይ ነች። ፎቶ አይሄን የአስራአምስት ቀን ልጅ ስትተን ይ ሞተች። በመጀመሪያ ጥሪ ተደርጎልኝ ይህን ፕሮግራም የዚህን ፕሮግራም ዝግጅት እንድካፈል በመደረግ አመሰግናለሁ። የመጣሁት ከአስመጠፈሪ ነው። አስመጠፈሪ መቶ የኔ ባለቤት አምስት ልጆች አባት በሰገን ውስጥ መንፈር ሲሆን ነፋ ሲሆን ምንም እንደሆን ሳላውቀው ምንም በማናውቀው ግቢያችን ተሰባበሩ። ከጥሩን ሰብረው እንዲሁም በድንጋይ በስለት መሳሪያዎች በሰገን ውስጥ አይን እያየት ተቀበሉ። ከዛም በኋላ ኢትዮጵያ ይገኛሉ። ሞት እያለ ነው ይሞታልስታስታውስቁ መውራቸውን ለቀለቶች ናቸው ያሉ ልጆችን እያለኝ እኔም እየተራባኩን ሰው ግቢ ውስጥ ፋንጣር ብሎ ይገልሳል እያለኝ እሱ ፋንጣር ብሎ ንግስ ያቆመው እሱን አይነ የገጠሩብኝ እኛ ግን ታልፋል። ያው እግዚአብሔር ይመስገን። በእናንተን የመሳሰላችሁ አባቶች ሰርስም አብሬ ቆሜ ያለውን ነገር ውይይት እያደመ ትምህርታችሁም እየሰማው በወገኖች ጋር አብሬ እያስመኑ እየዋለው እኔ ምንም ፍርሃት አይሰማኝ። ግን ምንም በመጠበቅ ምክንያት እስካሁን ስላላወቁኝ የዛሬም ብሞት ምንም ያለ ፍርሃት የሚንቀሳቀሰው ግን ልጆች ምን ይገርማቸዋል እያሉ ናልትልታለ እንዲሁ መስጋ ትመኛለ በስጋት ብንስጥ እየተሰለሰለ ወደፊት እስክንገድማችን ንገድመብኝ ሆን ይ እናተኛ የተባለ የምታልፍ መሰለ ወይ እያሉ እንዳሉትም ወደ 200 ሰው ባሰብላው ላይ ገደሉብኝ። አይን እያሉ ግን ሳነዛ ምንም ማውራው ተፈኛ ይበቃኛ። ለምስግናና ጠኛ አባቴ ቤት ስጠንኛ አባ እና አደራ አደራ ቢያንስ ከሴት ይልቅ ነው እንዲከብዳል አደራ። እና እህትና እናቶችን የአባት ያደራለን ቢያንስ እነሱ መጠበቅ እሱ ያልደረስኩ እንደሱ ቢያንስ እነሱ መጠበቅ እንኳን አልቻሉ። እስካሁን አሁን እንኳን እያስፈራሩ ነው። ምንም የጠራ ነገር አሁኑም ገና ምን ተነካችሁ እያሉ ነው። እና በቃ ከዚህ ላኛ ፈልገው እንዲጠራል ነው ቢያንስ ክርስቲያን እንደ ማንኛውም ሰው ታምኖ ይችላል። እኛ ክርስቲያን ሁሌ በሰው እጅ ተገደን መሞት የለብን። አማኝነት ክርስቲያን ደልቶ ሳያቅ እናውቃለን። ግን ለምን ሁሌ ክርስቲያን ሰዎች ተገደው ይሞታሉ? እኔ ከዚህ ወዲያ ማጣት ፈልግ ማንም የምን የአባት በጣም አቃሉ ቢያንስ ያቀባል ያቀሉ ከጎን እዚህ ጋር ተኝቶ ጋር ልነፍ አልቻልኩም። ቢያንስ እህቴና እናቴ ከዚህ ወዲያ አስተያየታቸውን ከሚወስድ ደስ ይለኛል። ለአባት ያለመረሰች ቆይ ያምን ምንም እያደረኩላቸው አይደለም። እና ከዚህ ወዲያ የምፈልገው እኛ መንግስትም እስቲ ይንገረን ክርስቲያን አማራ ታመሞት አይችልም እንዴ? ሰው ዘርም ሃይማኖትን ፈልጌ ሊሆን ይችላል ክርስቲያን የገባሁት፣ ግን ፈልጌ አይደለም። አማራ ደግሞ አማራ መሆን አላለም። በቃ አማራ ታሞ ሞት አልኩ። ለምን አይሞት? ሁሌ አማራ መገረፍ፣ ክርስቲያን መገረፍ። እኛ እንደዚህ አንፈልግ። በቃ መንግስት የሚሰጥ ሰላማችን ይስጣል። እኛ ሰርተን መኖር እንችላለን። ቢያንስ ለመስራት ሰላም ያስፈልጋል። ሰላማችን ብቻ አንፈልግ።
እና ደግሞ ክርስቲያን እስካሁን ቤተክርስቲያን የደረሰችን ክርስቲያን በጣም እናመሰግነው መታችሁ ስላያችሁ እናንተ እና እኛ የምፈልገው ነገር በቃ ለሚመለከቱ አገር ተርሱ የሚፈልገው ነገር አንድ ነገር ከዚህ ወዲያ በቃ እኛ ታምር መውት እንችላለን እንደማንኛውም ሰው ክርስቲያን ብቻ ለምን ይገደላል? እኛ አሁን አሁን በዚህ ሰዓት እንኳን እየሞተ ያለ ክርስቲያን አለ ነግራል በየቦታው ይፋውቱ እናንተ እኛ ቅርባችሁ ስለተናገርናል በየቦታው ስንት ክርስቲያን የሞተ ነው አሁን ስንት አማራ ክርስቲያን የተባለ ለምን እንደዚህ ምናል በቃ እንደማንኛውም ሰው እኛም እኮ ታምር ቤተሰብ ላይ አባቴ ያስታምሩ አንድ ነገር ነግረን ቢሆን ደስ ይለኛል ታውቃለህ አላለኝም በቃ እዚህ ጋር ጎን ተኝቶ ምንም ያደረጉለት ነገር የለም አንድ ነገር ለነገው እንኳን አልቻልኩም በቃ አንድ ነገር ብቻ ፈልጎ እንጃ ከዚህ ሄደ በቃ እንሰራለን እኛ ምንም አንፈልግም ሰላማችን ብቻ ይሰጠ ለምን እንደዚህ ምናል በቃ ክርስቲያን በክርስትና አይነት ሁሌ የምን ይገድላል ከበፊት ጀምሮ ምንም የሆነ ነገር የለም። አንድ ሰው ይሞታል በቃ ያሱ ይቀበራል፣ ትንሽ ነገር ይወራል፣ ያልፋል። አሁን አንድ ሰው ይወጣል፣ ይቀበራል፣ ያልፋል። ለምን እንደዚህ ይሆናል? እና ዘላቂ ነገር ፈልጋለን። ሰላማት ምን ይሆን ባጫሉ ሞት የሮቱ መጣ በሱ እንደውም ሰው ልጆች ናቸው ነው ተነገሩ እንዳን የሆነ እንትን እየሰራ ነበረ የመኪና ማን እየተጣ ነበረ ከዛ መጥተው በሩን ተከፈተከው አጥቶ ቸጋቡትን መስታቱን ከዛ ሮጠን ከዛ ሮጦ መሳራ ከሚስታ ከዛ መሳራውን ቤት መጀመሪያ ቤት ነው የገቡብን ከዛ ሲገቡብን እሱ ደግሞ እቃውን የት እንደጣለ ማላቅም እቃውን ሁሉ ብቻ ቤት ገቡ ከዛ ሲገባ ከከብከቱ ከከብከፈ ነፍጠኛ ግደሉ ነፍጠኛ ጨፍጭፉ እየተባለ ከዛ መሳራን አውጥቶ እየተኮሰ እዚህ ትምህርት ቤት ናቸው መከላከያ እዚህ ትምህርት ቤት ናቸው አንድ ሁለት ይመጣል ልጁ ልጅ ወደ እናትሽ ቤት ሽሽ ያለን አራስ ሞሌ ወደ እናት ከዛ ያለ ሰማኝ ተኩስ የሚደርስለት አይጠፋ ከዛ ሮጦ ባንዲራ የኢትዮጵያ ባንዲራ ኢትዮጵያ ፖሊስ ጣቢያ ሄደ። ፖሊስ ጣቢያ ሲሄድ እንደውም ጭራሽ የፖሊሶች ቤት ውስጥ ነው የገባ የሚያስጠሩት መስሎ የድንጋይ ማዕት ንብ ናቸው እንዳለ ግማሾቹ ተከትለውት ነው የሄዱት። ግማሾቹ እንደዛው ገቡብኝ፣ እዛው መኝታ ቤት ውስጥ ገቡብኝ። ከዛ የህንፃኑን ግደሉት ጨፍጭፉ ነፍጠኛ ተባሉ። ልጆቼ ደግሞ እናቴ ቤት ሄደዋል ይዣቸው ነው የመጣሁት። ልጆቹም ደግሞ አያታቸው ቤት ናቸው። ልጆቹም ጨፍጭፉ እየተባለ በጣም የሚያስጠላ ነበር። ከገደሉት በኋላ አልፈራቸውም። እዛ በመንግስት የገደሉት በመስ ነገሩ በመንግስት በጥይት ነው የገደሉት፣ በመሳሪያ ነው የገደሉት። ከዛ ከገደሉት በኋላ ደግሞ ጎትቶ ተሬሳው ደጃ አውጥቶ ተጫወቱበትም ባህል ነገር አደረጉት። እንደዛ የሚሆን ሰው አልነበረም። እሱ ለእነሱ ነበር የሚኖረው፣ አንዴ ውሃ አንዴ መብራት። ፍል የሚበላሽ እሱ ነው የሚሰራላቸው። በቃ ሲጀመር ሜዳ እንኳን ቤተኛ ይገሉታል እያላስብ እሱ እና በየገዳማቱ በየምኑ ነው የሚዞረው እሱ። በቃ ጭራሽ ስለ እነሱ የሚያወሩት ነገር እንኳን አያውቅም። እና ቢያንስ በጣም ነው የሚያስጠላው። ኢትዮጵያ ውስጥ ያላችሁ ተመግሮች ልጆች ማሳከኩ
የሚሰራው ከስራ ውጪ ማለት ነው። አንገቱ ላይ ገመድ አስገብተው ደረሳ እየቦተቱ ነው ባለቤቴን የገደሉብኝ። በፋስፈልጠው በቢላ አርደው ነው አሰቃይተው ነው የገደሉት። እኔ ንብረቴንም አጥቼ እያለቀስኩ በዛም መመናን በሰጠኝ 40 እየሰራሁ ያለው ፋንትሽ መታለች ብለው ጠርተውኝ ተክለሃይማኖ ሄጄ እሷ ብዙ ነገር አስተዋጽኦ እስከዛሬ ድረስ ለአዘርዳታ ያስደርጋልኝ ይኸውና መመገበውን በሷ ነው ደሞዙ አስደርጋልኝ። እውነቴን ነው የምለው እግዚአብሔር የማልቀውን እድሜ እና ጤና ይስጣት። እግዚአብሔር የብረት መሰሶ ያድርጋት። ምንም ልባሽ እንኳን ሳይቀር ነው ልብሴን የሌሊት ልብሴን ቀን ምንም ሳይቀር ንብረቴን ሁሉ አቃጥለው እሷ ናት ያለበሰችኝም። መግበም ያው በየወሩ ደሞዝ አስደርጋልኝ ተቀበለው ደሞዝ እየተቀበልኩ መመገበውን በሷ ኃይል ነው። እድሜውን እንጀ እንደው መዳን ያለም እድሜውን ጤናውን ይስጣት ነው ምለው ነው። ይሄን እንደተደለብኝ ባለቤቴ እንደው ባሰቃቂ ሁኔታ ነው የተገደለው እና ይሄ የምታዩት ልጅ አብረው ነው ሁለቱ ላይጣሉ እና ይሄንን ሞቷል ባለቤቴን ሞቷል ብለው ነው ገለጹ እንትን ብለውትና በዛን ሰዓት ባለቤቴ 150 ሰራዊት ባለበት ከተማ ውስጥ ይገደል ይችላል ማለት ስልክ በሚደውል ሰዓት ማንንም ይመጣልና ይደርስለት ይችላል እና በአራት ግሩፕ ተከፍለው ብዙ ናቸው ቁጥራቸው እንኳን ማላቀቅ ደረጃ ላይ ያለው እና ባለቤቴንም ያው ገለው ልጅንም ገለው መጨረሻ ላይ እኔ ነው የታለው እና ይሄ ጭንቅላት የተሰፈረ እኔ ሞድ ቀይዛ ባለው ደረጃ አባት ናቸውና አባት ሲመጡ አባት ነው ይላል እና ይሄ ሁሉ ነገር ተደርጎ ያለ ምንም ያደረጉ ነገር የለም። ይሄ አራት ወር እዚህ ሀብሳ ህክምና መጥቶ ባለኝ ንብረት ያለኝ ንብረት ቤት ንብረት የለም ሁሉ ነገር አውዳድ ነው ምን ብለው ነው በዛን ጊዜ ማለት ነው። እና ኦርቶዶክስ ቤተክርስቲያን ነው በዛን ሰዓት የደረሰልኝ በወቅቱ እንኳን ማለት ነው። በዛ አካባቢ ያለሁት ማንኛውም ሰው እናንተ ነፍጠኞች የቀራችሁ ታልቃላችሁ እንገላችኋለን ነው እንጂ አንድም ነገር የተደረገልኝ እግዚአብሔር ይመስገን። በነፋንቱ በተለያዩ አሜሪካን ባሉ ስማቸውን ልገልጽ ባልችል አሁን እነ ደረጀ በተለያዩ ምክንያቶችን ነው እና እየረድን ያሉት አሁንም በኦርቶዶክስ ቤተክርስቲያን እግዚአብሔር ይመስገን። እግዚአብሔር ይስጣችሁ እድሜና ጤና ይስጥ ይመኛል። ያለፈው ማንሳት አልፈልግም እና እግዚአብሔር ይስጥ ሁላችሁም እየረዳችን ያላችሁ እግዚአብሔር እድሜና ጤና ይስጣችሁ። ፋንቱ እስካሁን በአልባሳት በተለያዩ ሁኔታ በብዙ ነገር ረድቶናል። እስካሁን ህይወታችንን አቆይቶታል። ሁላችሁም እግዚአብሔር ይስጣችሁ ነው ብለው ይሄ ሌላ ማለት ነው። ከናችሁ ከዚህ በኋላ ተመረናል ከአባቶች ጀምሮ ቀደም ነው ማስተማርና ሀዘን ለራሳችን ነው እንጂ ለሟቾች ሀዘን አያስፈልግም። ምክንያቱም ተነገረ ነገር የለኝም
እንግዲህ ሁላችንም እንደምንመለሱ በረከት ይደረሳል። በአጠቃላይ እኔ አይደለሁም ይሄንን ሳደብ ብዙ ወንድሞች እህቶች ለእናንተ የሚሆን ቢያንስ ለአመት ባላቸው ጥቂት ነገር እንኳን ለአመት ባል የሚሆን ነገር ሱፋፋ ነው እንግዲህ ያው እዛ ያሉት በአሜሪካን የሚገኙት ቤተሰቦቻችን የሰጡትና አንደኛ ለወደፊቱ ማለት ነው። ይሄ በጣም ጥቂት ነገር ነው ብሎ አመት ባል ባዶ ቤት እንዳትሉ በሚል ነው እንግዲህ አንድ ሙዚቃ ተቀመጡናላችሁ የመንጠራችሁ ሰዎች። በተረፈ ለነገው ለነገው ህይወታችን በምን አይነት መንገድ ነው የምንደራጀው እንዴት ነው የሚለውን ነው መስራት ያለን። በቃ በቃ አሁን ልጆች አሏችሁ። አሁን እዚህ ሰባት ሰዓት ነው። እንዴት ነው የምታሳድገው? እያንዳንዳችሁ ልጅ አላችሁ፣ ቤተሰብ አላችሁ። ልጆቹ እንዴት ነው የሚያድጉት? ይሄ ነው እኛ መስራት እኔም በበኩል መስራት የፈለኩት። የቀረው ሰው እንዴት ነው? ስለሰማታት ነው እነሱ በክብር አልፈው ለነሱ እዛ ሀዘን የሚያስፈል። ስለዚህ እናንተ እያንዳንዳችሁ ቤተሰብ አላችሁ፣ ልጅ አላችሁ። አንዱ ስድስት አለ፣ አንዱ አምስት አለ፣ አንዱ ሶስት አለ። ስለዚህ ይህን ቤተሰብ እንዴት ነው የምናቋቁመው? ነው ለራሳችንን በረከት ነው እናንተ አለ። ስለዚህ እዚ ያለው ምን በጣም በእውነት ሊመሰገን ይገባል። አሜሪካ ሀገር በዚህ ሰዓት ያው ሁላችሁ እንደምታውቁት በበሽታ ምክንያት ሁሉም ሰው ቤት ነው ኖሮታል። ከሌለው ነገር ላይ አንስቶ ነው እንደውም በአጋጣሚ ትንሽ ቀን ሲቀረን የተናገርኩት እንጂ ብቆይ በጣም ብዙ ነገር ማድረግ ይፈልጋል። በጣም ብዙ መርዳት ይፈልጋል። መርዳት ይፈልጋል፣ ግን ማየት ነው የፈልገው። ለማን እንርዳ የሚል ነው ጥያቄው። እና ነገ እንዴት የምንቋቋመው ይህን ነው ተነጋግራችሁ በያላ ምሳሌ ሻሸመኔ ያላችሁ እንዴት የምንቋቋመው ያን ነው መስራት ያለ። ሀረር ያለው ሰዎች እንዴት የምንቋቋመው ይህን ነው መስራት ያለ። ይበቃል አገር እግዚአብሔር አምላክ ለሀገሪቱ አስር ሰው ላይ አስር ለመቶ አለ ለሀገሪቱ የራሳችን የኃጢአታችን ውጤት ስለሆነ በቃሽ ይበል አገሪቱ በቃሽ ይበል። እኛም ሁላችን በቃችሁ ይበል። በስነሳችን ምንም በቃ የሚያልፋል ማለት ነው። ምንም እኮ አሁን ለምሳሌ ብዙ ሰው ሀብት ይኖረው አምስት ስድስት መኝታ ቤት ያለሷል፣ አምስት ስድስት መታጠቢያ ቤት ያለዋል። የሚተኛው አናገራ ነው የሚታጠው በአንድ ሸዋር ብቻ። ያ ደግሞ ድሀ ውጭ ያለዋል ምንም ከሌለው ሳይታጠብ ሳይበላ የሚኖር ማለት ሁለቱም ሟቾች ናቸው። ለምን አይደለም እኛ አሁን የታገልናት፣ ግን ሰው መኖር ስላለበት ልጅ ማሳደግ ስላለበት እንጂ ምንም ሀብት ስትተ ነው ሁሉ ሰው ትቶት የለ ብልጽግናውንም ሀብቱንም ስልጣኑ ሁሉ ያዝ። የማያልፈው መንግስት ግን እግዚአብሔር እንዲያወርሰ እሱ ፈቃድ ይሆንለን። እኔ የምናገረው ነገር የለኝም፣ ግን ለነገ መስራት ትፈልጋል። ለነገ ማለት ነገ እኔ የምንቋቋመው እሺ፣ ዛሬ አንዳንድ ነገር ተሰጣቸው ሰሽና ምናምን ተሰጣ። ነገስ ህፃናት እኛ ማሳደገ ልጆች አሳደገናል፣ እንዴት እንዳሳደገን እያርናል። ስለዚህ እነዚህ እንዴት የሚያደርጉት መማር አለባቸው፣ መኖር አለባቸው። ቤታችሁ ተቃጥሏል፣ ንብረታችሁ ተቃጥሏል። ስለዚህ ነገ አባዬ ማየ የሚላችሁ ብዙ ህፃናት አሉ። የእነሱ በጣም በእውነት ማጣጣ የሚጠቀሙ ልጆች ማሳደጉ ልጆች ላ ማለት ነው። ስለዚህ ልጆችን የልጆችን መከራና ልጆችን ረሃብ ማየት ይጠበቃል። አዋቂ ሲችሉ ውሃ ጠጥቶ ማደር ይችላል፣ ሶስት አራት ቀን። ህፃን ልጅ ግን ሁሉ እናደርጋቸው ቁርስ መብላት አለ፣ ምሳ መ ይሄን ለማድረግ በእግራችሁ በአንድ እግራችሁ ምን ማድረግ። ስለዚህ በአቅም ለማደግ ምን እንደምናደርገው ይህን መስራት አለ ሁላችን። ለምሳሌ የምትፈልጉት ነገር የሆነ ነገር ካለ እሱን እያደረግን እኔ ይሄን መስራት ፈልጋለሁ ይሄን መስራት ለጊዜው ማለት ነው ሰዎቻችሁ ያንን ለመስራት እንግዲህ ከምንምርም ጋራ ሆነ ከምንምርም ጋር በገና ወንድሞቻችን አባቶቻችን አሉ ከዛ ከሰሜን አሜሪካን የመጡት የእነሱን የኃላፊነት ነው እያዩ ነው እያስተባበሩ ብዙ ወንድሞች ብዙ ቶች አሉ መርዳት የሚፈልጉና ለሰጪ እግዚአብሔር ይስጠው ይባላል እና ለሰጡት እግዚአብሔር ይስጣቸው። ወደፊቱ እንዴት እንደምናደርግ እንመካከራለን። ስላደከምናችሁ በጣም ይቅርታ። እኔ ያለሁት በሻሸመኔ ወረዳ በቁየላ ደብረ ኃይል ስብከተ ወንጌል ኃላፊ ነኝ። ኢንተርቪው ተደርጌ ተናግሬ ነበር። ያንን በመደረጌም የሚገርማችሁ እስካሁን የተቃጠለው ቤቴ አጥሯ እንኳን እንዳልተነሳች። ለምን? በኢንተርቪው ተናገር አንተ ነው ሚስጥር አውጭ ሚስጢር ያወጣልህ አካል መጥቶ ይስራልህ በማለት እስካሁን
የኔና እሳቸው እሳቸው መኪናቸውን ተቃጥሏል የተቆጣ እስካሁን ወለታቸው እሳቸው ይደሙ መኪናቸው እየሰጠው እንደለ እስካሁን ወለታችን አጥር አጥሩ እንኳን አልተነሳ ቤታችን ያካባቢ ሽንት ሆኖ ያለ እስካሁን ድረስ የሙሉ የሰማኝ ምክንያቱም ይሄ መታደል ነው ቅድም መምህር ሲናገር የነበረው ዘመነ ሰማይትነት የሰማይታቱ በረከት ጽዋ ተቋዳሽ መሆን ሰሪ 23ን ተመልሰን ለማውሳት ለማንሳት አልፈልም ምክንያቱም የነበረው ቢሎው እሳቱ ስለቱ አሰቃቂ ስለሆነ ግን እግዚአብሔር ይመስገን ቅዱሳን አባቶቻችን ሰማይታት እነ ቅዱስ ጊዮርጊስ ሲያደርጉት የነበረው ቅድመ ምንጋሉ እኛ በቴዎሪና በአውደ ምሕረት ነበር ስንናገር የነበረው ስናስተምር የነበረው አሁን ደግሞ ባይናችን አይተናል በአካል ተመልክተናል ይሄ መታደል መታደል ደስ ይላችሁ ይገባል ምክንያቱም እርግጥ ማንኛውም ሰው አባቱ እናቱ ታሞ 80 ዓመት ከዚያ በላይ እንኳን ሆኖ ባልጋ ላይ ሆኖ ቢኖር ደስ ይለዋል ማንም እናቱ አባቱ እንትኖች የሚሰለቸል ነገር ግን እንደ ክርስትና ደግሞ ልንደሰት የሚያስፈልገው ነውላል አንተም ሰማይት የክርስቶስ ሰማይት ነው ደግሞ እናንተ ዋጋችሁ ለማሳጣት ጥቁር መልበስ የለባችሁ ለምን ይገባልና በሚያስደስት ቋንቋ ቅድም ሰፋለ ባለሜታ ተመረረ ስለዚህ ያን እንደደግሞ አይደለም ብዙ መከራና ለመንገር ለመናገር ለመግለጽ የሚከብድ ነገር አሳልፈን ነገር ግን እግዚአብሔር ይመስገን ትልቁና ትልቁ ተልቆ ወይም አላማው ቤተክርስቲያንን ለማፍረስ ነው ቤተክርስቲያን ደግሞ ዛሬ አይደለም የተጀመረው ዋና ከዛ ሲሆን ይይልዋ የሲሆን ምንጭ ያጥማት አይችልም ትላንትናም ብዙ መከራ አሳልፋለች ዛሬም እያሳለፈች ነው ነገም ታሳልፋለች ነገር ግን ቅድም መምሩ ተቀስ እንዳደረጉት አሁን ትኩረት ተደርጎ ያለው ምንድነው በተለይ በሻሸመኔ በመራራ አረስ ይዘ በሻሸመኔ ወረዳ ከአንድ ደብር 14 ካህን ቤቱ ተቃጥሏል ተሰዷል የምን ነበር የነበረው ቅድም እንዳልን እስካሁን ቤተክርስቲያን ተቃጠለ ለመናን ተሰደዱ ነገር ግን ካህናቱ ስካሉ ድረስ ለምነው አስተባብረው አስተምረው ቤተክርስቲያን የሚያሳንጻሉ ምመራኑን የሚሰበስባሉ ነገር ግን አሁን ስራችን መሆን ያለበት ካህናቱን ብናሳድድ ቤተክርስቲያን በራሷ ተፈታለች ምመናኑ ይበተናሉ እረኛ ሲያጡ በጎቹ ይቀዘብዛሉ በሚለው አላማ ተነስተው ስለሆነ እኛ ደግሞ እግዚአብሔር ይመስገን ቤተክርስቲያን የሊቃውንት መፍለጫ ናት አንዱ ቢሞት አንዱ ይተካል ቤተክርስቲያን መቼም ትፈርሳለች እኔና እናንተ ደግሞ በዚህ ሰማይትነት ስለሞቱ ወገኖቻችን ልንደሰት ያስፈልጋል እንጂ ሌላ አልባሌ ቦታ ላይ ተገኝተው ስማቸውን አጥፍተው አልሞቱ ስለ ክራቸው ብለው ስለ ሃይማኖታቸው ብለው ነው ስለ አንዲት ኦርቶዶክሳዊ ሃይማኖት ክሬን አልበጥስም ብለው እንደነ ህፃን ክርስቶስ ስለዚህ እያንዳንዳችሁ ስሜታዊ ሆናችሁ የምትናገሩ እናችሁ የምታፈሱ እናቶች ቀድም እንደተነገረው ከዛሬ ጀምሮ ይህንን ጥቁር የሆነ ልብስ አውልቃችሁ እህታችን ዘማሪት ፋንት እንደተናገረችው እንደውም ነጭ ነው ልትለብሱ የሚያስፈልገው ክርስቶስ በሞተ ቀን እኮ በሶስተኛው ቀን እንደ ማርያም በግ ሲሄዱ ነጭ ልትለብሱ ይሄዱ ጥቁር ልብስ ለብሰዋል በመቃብሩ የነበሩት መላእክትም ነጭ ልብስ ነው ለብሰው ይታዩ ለምን የክርስቲያን ሞቱ እረፍት ነው ሞቱም ስለ ክርስቲያን እረፍት ነው የክርስቲያን ሞት እረፍት ነው ምክንያቱም በዚህ ዓለም ያለው ውጣ ውረድ ጻማ ድካም የሚያርፍበት ስለሆነ የሚናፍቀውን መንግስተ ሰማያትን የሚያይበት ስለሆነ የክርስቲያን ሞቱ እረፍቱ ስለሆነ እናቶቼ እህቶቼ ወንድሞቼ ከዛሬ ጀምሮ ይህንን ትቆልሉ አውልቃችሁ ለሚያይ እንኳን ምስክር እንድትሆኑ መሰከን እንደሆነ ነው እና ሁላችን እንግዲህ በየቦታው ያለነው ብዙ መከራ አሳልፈናል ብዙ ችግር አሳልፈናል ነገር ከዚህ በተለየ ሊገመን ይችላል ለምን ቢት የተፈጠረበት አላማችን ስለሆነ ክርስትና ሃይማኖታችን እስካለው ድረስ ነገር ከዚህ በተለየ ሊገመን ስለሚችል ስሮች መሆን አለበት የኛ ሃይማኖት በአለም ላይ ይደረሳል የሚወርደው ወርቅ ወይ የሚነፍሰው ነፋስ የሚያናውን ሰው ስላልሆነ መበታት አለብኝ እንግዲህ ወደታችን ዞ በዚህ በመጽሐፍ አስገላል የሚታገኝ ታሪክ አለ መጽሐፍ አስገላል እንደዚሁ በክርስቲያኖች ዛሬ የሚገኝ ክርስቲያኖች መሰልና መጨጨብ እልቂት የተጀመረው
እነሆ በዚያ አራዊት በሆነው በሃማ አራካይነት ክርስቲያኖች እንዲያርቁ ሲጨበጨቡ አዋጅ ወጣ ይላል። አስቴርን ሰማችና ስለ ወገኖቿ አብርሃምስ እንዳለታ ወሰነች። እኔ በዚህ ቦታ ላይ ተቀምጭ አልሆን ስለ ወገኖቼ እሞታለሁ፣ ወደ ንጉሱ እገባለሁ፣ ብሞት እሞታለሁ ብላ ወደ ንጉሱ ሳይፈቀድላት ህይወቷን አሳልፋ እንደገባች ሁሉ እህታችን ደግሞ ቀድም በመግለጫው እንደተነገረ ከወገኖቼ ጋር እሞታለሁ ብለው ካሉበት አገር እንደመጡ ነው የተነገረና እግዚአብሔር እንደነዚህ አይነት ክርስቲያኖች ወገኖች ያሉ ደስ ሊለን ያስፈልጋል እንጂ ስሜታዊ ልንሆን የነሱንም ስሜት ልንመጣበት አይገባም። እህታችን ለዚህ ለክርስቲያን አካል ለዚህ ስደት ሞት ለተፈረደበት አካል አለኝታ ሆነው ራስዎትን አስቀድመው ሌላውን ደግሞ አስከትለው አስተባብረው እነዚህ በሐዘን የተጎዱትን እንደ ስጋውም አጽናናለሁ እንደ መንፈስም ደግሞ የደረሰባቸው ሐዘን መከራ ሰቆቃ መንፈሳዊ እንደሆነና ክብር ያለው እንደሆነ አስረዳለሁ ብለው እነዚህን መብራን ሰብስበውኛል አስተምረውናል። በእውነት በሚጣፍጥ አንደበት በሚጣፍጥ በቤተክርስቲያን አገላለጽ አንደበት በሚገባ አስተምረውናል። እሱ ደግሞ ቅድም የተለያዩ አካላት ሲገልጹት እንደነበረው በወቅቱ የሚረብሱት የሚጎሱት በአጡ ጊዜ እንደደረሱላቸው ነው እየገለጸ የነበረው። እኛም ተቋርሰናል ተበረከቱ ሳገኘ ሀይማኖት መጥተን ካላቱ የበረከቱ ተሳታፊ ሆነ ይህ የለበስ ነው ምዕመናን ዘመዶቻችን የሰጡት ነው። ለእርስዎ ረዥም እድሜና እንደዚህ እግዚአብሔር የሚያገለግሉበትን ጥበብ ሞገስ ጸጋ እንዲሰጠዎት ነው የምንመኘው። የስራት እግዚአብሔር ይቆየን። ከሞት በኋላ ህይወት ከመቃብር በኋላ ትንሳኤ አለን ነው ምንለው። ከሞት በኋላ ህይወት ከሞት በኋላ ህይወት ከመቃብር በኋላ ትንሳኤ ከመቃብር በኋላ ትንሳኤ አለን። ሰው ሲሞት እኛ ሸሸ ተበላሸ ፈረሰ በሰበሳን ሞቶም ሕያው ነው እንላለን፣ ተቀብሮም ደግሞ ይነሳል እንላለን እና በተስፋ ትንሳኤ የምንኖር ስለሆን የበለጠ የሚያበረታን ከዚህ ከስጋ ዓለም በኋላ ያለው ዘላለማዊ ህይወት ነው። የምንናፍቀውም ህይወት ነው፣ የምንመኘውም ህይወት ነው። እነሱ ደግሞ በክብር የተጠሩበት ህይወት ነው። እርግጥ ሞት ዘርፍ አለው፣ ደረጃም አለው፣ ዘርፍም አለው። ደረጃ አለው ማለት ሶስት አይነት ደረጃ አለው። ዘርፍ አለው ሲባል ሁለት ዘርፍ አለው። ሞት ሲባል ዝም ብሎ ሞተ ሲባል እኛ እንደውም ባለፈው እኮ እንደዚህ ልጅ ተገለውባት ነው እንዴት ገሪ ትናታቃትም ሲባል ነው የምሰማው። ነገር ግን ያው የራሱ ደረጃ አለ። የመጀመሪያው ደረጃ ሞት የሚባለው በጣም በብዙዎቻችን ውስጥ ሳናስተውለው የምንመላለስበት ሞት ነው። ስሙ የህሊና ሞት ይባላል። የምን ሞት አልኳቸው? የህሊና ሞት ማለት ከልብ ንጽህና ማጣት የተነሳ ሰው ኃጢአት ሲሰራ የሚያገኘው ሞት የህሊና ሞት ይባላል። ይህን ማሸነፍ የሚቻለው በንስሐ ብቻ ነው። ትንሳኤ ንስሐ ይባላል። የህሊናን ሞት ያነሰዋል። ሰው በህሊናው ኃጢአቱን ዘክሮ በአንደበቱ ዘርዝሮ ላበ ነፍሱን ነግሮ የሞተ ህሊናውን ማሸነፍ ይቻለዋል። መጽሐፍ ስለ ስጋ ማሰብ ሞት ነው ይላል። ከማሰብ የተነሳ ኃጢአት መስራት፣ ከመናገር የተነሳ ኃጢአት መስራት፣ ከመፈጸም የተነሳ ኃጢአት መስራት ስላለ ኃጢአት ማለት እስከ ኃጢአት በሉ ይቀርታል። ኃጢአት ምንድን ነው? ኃጢአት ማለት በአባቶቻችን ቋንቋ ሀጣ ማለት አጣ ማለት ነው። ኃጢአት ማጣት ማለት ነው። ኃጢአት ማለት ማጣት ነው። ኃጢአት የሰራ ሰው ማንኛውም ግለሰብ ስራ ከሰራ ደሞዝ ይከፈላል። መጽሐፋችን ለዘይት ቀን አስቡ ይደሎ ለሚያገለግል ለሚሰራ ሰው ዋጋ ይገባል ይላል። ኃጢአትም ከሆነ ሰው ኃጢአት ሲፈጽም ኃጢአት ሰራ አይደል የሚባለው? ስለሰራ ደመወዝ ይከፈለዋል። ሮሜ ምዕራፍ 6 ቁጥር 23 ላይ ስመ ተግባራት ስለ ኃጢአት ወረባ ዚያ ሞት። የኃጢአት ደመወዙ ኃጢአት የሚሰራ ሰው የሚከፈለው ደመወዝ አለው፣ ደመወዙ ሞት ነው ይለው። ሰው ኃጢአት ሲሰራ የሚከፈለው ደመወዝ ሞት ነው። በሕይወት የሚኖር በንስሐ የሚመላለሰውን ሰው ግን የእግዚአብሔር ስጦታ ግን በልጁ በኢየሱስ ክርስቶስ የዘላለም ህይወት ነው ይላል መጽሐፍ። ስለዚህ የመጀመሪያው ዘርፍ ሞት የመጀመሪያው ደረጃ ሞት የሚባለው የህሊና ሞት ነው። ዘርፉ ግን ሁለት ነው። በንስሐ ያሸነፈው ያው ይባላል። ኃጢአት ለኃጢአት የተጀመረ ግን እግዚአብሔርን ያጣ ሰው ይባላል። ለዚህ ነው ትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ ኃጢአታችሁ መልካሙን ነገር ከለከለቻችሁ ከመልካሙ እግዚአብሔር ተለይቶ በንጽሐ ልቦና እጦት የተነሳ በህሊናው ሞቶ የሚኖር ሰው አለ። በንስሐ የሚኖሩ ክርስቲያኖች ደግሞ አለ። ሁለተኛ የሚመጣው ሞት የማይጎዳቸው ማለት ነው። ስለዚህ አሁን ሲታይ ሁለት አይነት ሰው አለ ማለት ነው። በቁሙ የሞተ ሰው አለ፣ እንደገና ደግሞ የቁም ሞት የተለየው ሰው አለ። የቁም ሞት የተለየው ሰው የሚባለው በቁሙ ህሊናው በንስሐ ማንሳት የቻለ ሰው ማለት ነው። እግዚአብሔር በምሕረት በቸርነቱ እኛ ላለፉት ስናዘን በቁማችን ደግሞ ከሱ ተለይተን እንዳንርቅበት የህሊና ሞታችንን በትንሣኤ ዕለት እንድንነሳ ማስተዋሉ ይስጠን። ስለዚህ ሰው የህሊናውን ሞት የሚያሸንፈው ምንድን ነው? በንስሐ ማለት የህሊናን ሞት ማሸነፊያ ማለት ነው። አምላካችን ስሙ ህይወት ነው።
ጠላታችን ዲያብሎስ ስሙ ሞት ነው። መጽሐፍ ሞት ወይ ሞጋ የታሚሏል ዲያብሎስ የሞት ሞጋ አጥያት ነው። እሱ በአጥያት እየወጋ የራሱ ያደርገናል። ክርስቶስ ደግሞ በንሳ እያነሳ የራሱ ያደርገናል። እኔ አለ ክርስቶስ ትንሳኤና ህይወት ነኝ አለ። በእኔ የሚያምን አምኖ ታምኖ የሚኖርለት ሰው በህይወት ይኖራል፣ ሞት አያገኘውም ብሏል። ስለዚህ የመጀመሪያ ህይወት የሚባለው በንሳ መኖር ነው። ስለዚህ የዲናችን ሞት በንሳ ለማሸነፍ በቁም እያለ ለራስ ነው ማርከስ የሚያስፈልገው ማለት። ዘርፍ ሁለት ነው ያልኳቸው የዲናን ሞት በንሳ ድል ሳይነሱ የሚኖሩ ሰዎች አሉ። ሞታቸውን ተሸክመው በህይወት የሚመላለሱ ደካማ ሰዎች ማለት ነው። ሁለተኛው ደረጃ ግን የስጋ ሞት የሚባለው የስጋ ሞትም እንደ ዲና ሞት ዘርፍ ሁለት ነው። የስጋ ሞት የሚባለው ህያዊት ነፍስ ከላያቸው ስትለይባቸው በስጋቸው ሞቱ ይባላል። አሁን የስጋ ሞት ሁለት ደረጃ አለ፣ ሁለት ዘርፍ አለ። አንደኛው ቅዱስ ዳዊት ሞቱ ለኃጥእ ጸዋዕ፣ የኃጢአተኛ ሞቱ የከፋ ነው። የኃጢአተኛ ሞቱ ምን ያለም። በአንጻሩ ደግሞ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ይላል። የጻድቅ ሞቱ ግን በእግዚአብሔር ፊት የከበረ ነው ይላል። ስለዚህ የከፋና የከበረ የሚባል ሞት አለ ማለት ነው። ሞታቸው ለክርስቲያኖች የከበረ ነው የሚባለው ሞት እረፍት ስለሚሰኝ ነው። ሰው ወደ እናቱ ማኅፀን ገብቶ 9 ወር ከ5 ቀን አድሮ በስጋ እንደሚወለደው ሁሉ በክርስቲያኖች ዘንድ ሞታቸው እረፍት ይሆንና በከርሰ መቃብር ለትንሣኤ ሙታን ማኅፀን በሆነችው ተጸንሶ ይቆያል። እስከ ክርስቶስ መምጣት መሬት ሙታኗን እስክትወልድ መቃብር ተከፍታ እነሱን እስክታወጣ ድረስ እስከ ክርስቶስ መምጣት መካነ መቃብር ባለበት የመቃብሩ ስፍራ ግዞት ሳይሆን የትንሣኤ ሙታን ማኅፀን ሆኖ የሚያገለግላቸው ክርስቲያኖች አሉ። የከፋ ተብሎ መፍረስ መበስበስ እያገኛቸው ላይነሱ ቢነሱ አንተም እርጉማን እናንተ እርጉማን ተብሎ በግራ ለመቆም የሚነሱ አሉ። ክርስቲያኖች ግን ሲሞቱ ቦታቸው እረፍት ነው። ቅዱስ ያሬድ ሞቱ ለኃጥእ ጸዋዕ ብሎ ቅዱስ ያሬድ የተናገሩን እያነሳ ከኃጢአት ሞት የሚሰወሩትን ሰዎች ሲያከብራቸው ሞቶ ሙሰ ለጻድቃን እረፍቶ፣ የጻድቃን ግን ሞታቸው እረፍት ነው። የጻድቃን ሞት ምንድን ነው? እረፍት። ስለዚህ አሁን እናንተ ከመካከላቸው የተለዩትን ሰዎች በስጋቸው አረፉ ነው የምትሉት። ምክንያቱም የጻድቃን ሞታቸው እረፍት፣ የእውነተኛ ምስክሮች ሞታቸው እረፍት ስለሆነ ማለት ነው። እንደ ማንኛውም ሰው ሞቱ ተብሎ አይነገርላቸው። በተረት በሀገራችን ምን የሚባል ንግግር አለ? የዶሮና የክርስቲያን ክብሩ ከሞቱ በኋላ ነው ይባል። ሰምታችኋል? ዶሮ ታውቃላችሁ? አንድ ገበሬ እንደው ከሩቅ ቦታ የመጣችሁ ማለት በቤት ውስጥ ዶሮ አለው በሬም አለው ብንል፣ በሬ ያለው ያ ገበሬ ምንም ይባል? በሬውን እያደለበ ነው፣ በሬ እየቀለበ ነው። ገሬ እኮ እንዴት ያለ በሬ ይቀለባል መሰላችሁ ይባላል። ባለ ዶሮስ ዶሮ ምን እያለ ነው የሚባል? ገሬ ዶሮ እየቀለበ ነው ሲባል ሰምታችኋል? ዶሮ የሚያደልብ ሰው ሰምታችኋል? ምንድን ነው የሚባል? ምንድን ነው ማርባት ማለት ነው። ማባዛታ ይቆራጣላ ምትባዛ ብቻ ነው። በስጋም እንደዚህ ነው። እንደው ገና ደርሶ በሬውም ታረደ ዶሮም ታረደና ቢፌ ቀርቦ እንደዚህ አንሱ ቢባል እንዴት ያለ በቃ ተጨንቄ ያሳደኩት ዶሮ አለ ነው በሬ አለ እንደዚህ ነው ክሽም ያለ የበሬው ታለና ብሬዳቸው ምንድነው እሱ ገበታ ላይ ይከብራል። ብዙ ዋጋ የወጣበት የትኛው ነው? አቤት ሲሆን ብዙ ዋጋ የወጣበት ከሞተ በኋላ ግን የሚያደግምና ብዙ ዋጋ የሚወጣበት ዶሮ ይገርማቸዋል። ክርስቲያን እንደዚህ ነው ሲመጣ ወደ ዓለም ብዙ ወተባዙ ወመድጉ አለ ምድር ልክ ተባስቶ እንደሚኖር ማለት በስታችሁ ተባስታችሁ ምድርን ይብላት ይላል። በስጋ ብቻ ሳይሆን በምግባርም ተባስተው መልካም ምግባር በጎ ትሩፋት አጽንተው የሚኖሩ ክርስቲያኖች ናቸው። ከሞቱ በኋላ ግን ክብራቸው ይነገራል። ያው ዛሬ ሰብሰቡ ለዚህ ቆሩ። በስጋ የኖረ ሰው ግን ሲኖር ነው ሁሉ ሰው የሚያመሰግነው፣ ሲኖር ነው ሁሉ ሰው እንደዚያ የሚያከብረው። ካረፈ በኋላ ግን ያንን ባለጠጋውን ሰው እንኳን ቀና ብሎ የሚያዩ አላያችሁ? ባለጠጋው ነው የተባለው ሰው ደሞ አላዛር። አላዛር ከሞተ በኋላ መጽሐፍ ምን ይላል? ወገረዝ ሞተ ዝኩ ነዳይ ወወሰድዎ መላእክት ውስተ ጽንዐ አብርሃም። ዳው ሞተ ሞቶ አልቀረም፣ ነፍሱን መላእክት እያጀቧት ከዛስ ወደ አብርሃም እቅፍ ደግሞ ወሰዷት ይላል። ያ ብዙ ታሪክ ማለት ነው። መላእክት ብዙ መጡ፣ ከዛ አብርሃም የተባለ ደግሷል፣ የአብርሃም እቅፍ ሁሉ አለ። ባለጠጋው ግን ወሞተ ባይለኒ ወተቀበ፣ ባለጠጋው ሞተ ከዛ ተቀበረ። አጭር ታሪክ ነው። ከሞተ በኋላ አጭር ታሪክ ያላቸው በስጋ ህይወት ራሳቸውን እንድንቀበለው የኖሩ ናቸው። በስጋ ዓለማቸው ግን ከራሳቸው ይልቅ ለእግዚአብሔር ያደሩ ሰዎች ከሞቱ በኋላ ክብራቸው አብዝቶ ይነገራል። ስለዚህ የስጋ ሞት ሁለት ዘርፍ ነው። እረፍት ሆኖ ክቡር የሚሆንላቸው አሉ። የከፋ ሆኖ ደግሞ መገፋታቸው በመቃብር ግዞት የሚወሳላቸው አሉ። ሶስተኛውና የመጨረሻው ዘርፍ ሞት የሚባል የነፍስ ሞት ነው። ከዲና ሞት ቀጥሎ የስጋ ሞት አለ። ከስጋ ሞት ቀጥሎ ደግሞ የነፍስ ሞት አለ። በቤተክርስቲያናችን ትምህርት የነፍስ ሞትን የምናገናኘው ከእግዚአብሔር ርቆ ከመለየት ሞታ ለነፍስ ርቅብ እግዚአብሔር። የነፍስ ሞትን ከእግዚአብሔር ርቆ መለየቷ ነው ፈጽሞ። አሁን ስጋችን መቃብር ይላል። መቃብር የሚሄደው መቃብር ግዞት ወይም ወይን የሆነ የሚይዛቸው ሰዎች አሉ፣ ኃጢአተኞች። ጻድቃን ግን የትንሳኤ ሙታን ማኅፀን ሆኖ በክብር ያሳርፋቸዋል።
የቅዱሳን ማስመ ካለበት ከሪቻና ጻድ ስለሚያርፉ ማለት ከዚያ ነፍሳቸው ትቀራለች። ያዊት ነፍሳቸው ወይ እርገት ነው ወይ ርደት ነው ያለባት። ያጥያተኛ ነፍስ ከሆነች ወደ ሲኦል ነው። በዚያ ስፍራ ላይ ትል ማንቀላፋ ይባላል። እሳቱ ማይጠፋ ይሆናል። ለቅሶና ጥርስ ማፋጨት ይላል ወደ አለበት ይባላል። ያኛው ግን ገነት ከተከፈተበት ራፍት ከተነጠፈበት የማን እግዚአብሔር እጽነ ቅዱሳን እግዚአብሔር ቀኝ የቅዱሳን ከፍ ይባላል። ያማረ ስፍራ ማለት ነው። አሁን ነፍሳት ሲመጡ ቅዱሳን በገነት ሆነ የሚያቅፍ ሆነ አይደለም። የአብርሃም እቅፍ፣ የይስሐቅ እቅፍ፣ የያዕቆብ እቅፍ እና አሁን የተክለ ሃይማኖት እቅፍ የሚባሉ በእነሱ ቃል ኪዳን የምትወረስ ገነት ርስት ስላለች ነው። ስለዚህ በሶስቱ የሞት ደረጃ ውስጥ ስናስባቸው ከእኛ አካባቢ አረፍተ ዘመን ገንቷቸው የተለዩት እነዚህ ሰማይት ማይምር የሚባሉ በእውነትና በሕይወታቸው እግዚአብሔር ደስ አሰኝቶ ያለፉ እውነተኛ ምስክሮች ናቸው። ሰማይተ ጽድቅ የእውነት ምስክሮች ናቸው። ደግሞ ደም እስከ ማፍሰስ ድረስ ዋጋ ከፍለው በግፍ ተገፍተው ስለማይተባቸው፣ ስለክራቸው፣ ስለሀገራቸው፣ ስለህልውና ኑሯቸው ተብለው በደል ነውር ሳይገኝባቸው ኃጢአትና መተላለፍ ሳይታይባቸው በግፍ ያለፉ ናቸው። እነዚህ ምናልባት አሳላፊዎቻቸው በቁማቸው እያሉ ራሱ ህሊናቸው ሰላም አያገኘም። እንደገና ከሞቱ በኋላ ፍዳ አለባቸው። እግዚአብሔር መቼም የንስሐ ዘመን ያደላቸው እነሱም እንዲህ ነው። የክርስቲያን ጸሎት ይሄ እንደ እነሱ መጨረሻ ሳታሳየን አንልም። መጨረሻቸው እንዲያምር ራሱ እንለመንላቸዋል። እነዚያ ያለፉትን ግን ክብራቸውን አምነን እንመሰክራለን። እንዲያም ራሳቸው ስለ መዳናቸው አለም ዛሬ የምናወራው ልክ ያነሳ ነው። ጠቢብ ሰሎሞን መጽሐፍ ምሳሌ ምዕራፍ 14 ቁጥር 25 ላይ ያድን ነፍሳት ምኩይ ነፍሳትን ከክፉ ማዳን ይቻላቸዋል፣ እውነተኛ ምስክር ነፍሶችን ያድናል ስለተባለ በእነሱ ማለፍ የእኛ ህይወታችን መትረፍና አርፎ ደግሞ በክብ ሰማይቷን ዋጋ ደጅ እየጠሩ መሰለፍ ለእኛም የምግባራችን ማይቶጦ ነዋል። እግዚአብሔር ቆመው ሲያስተምሩ አሁንም አልፈው ደግሞ የክርስቶስ ወንጌል ሲመሰክሩ የሚኖሩ ናቸው። ስለ እነሱ እግዚአብሔር እናመሰግናል። የቤተሻ ውበት ስለሆኑ ማለት ነው። የቤተሻ ጌጥ ስለሆኑ ቀድሞ ታሪክ ነበር የምንጠቅሰው እኮ እኛ ቅዱስ ጊዮርጊስ የተባለ ሰማዕት በዚህ ዘመን እንዲሆኑ ነበር ምንለ ዛሬ ሩቃኔ ነው። ያው የነሱ የቤተሰቦች ልጆቻቸው ቤተሰቦቻቸው ደግሞ እንዲህ ባለ ዘመን ስለ ክር ስለማይተባቸው ስለ ሃይማኖት ስለ ቀደመው ስርዓታቸው ተብለው በግፍ እንዲያልፉ አልበን በዘመናችን የተገለጠ መጽሐፍ የሚነበብ መጽሐፍ የሚሰማ ደው ለሆነ ህይወታቸው የሰማዕታቱ ምስክርነት ይናገራል። በከመ አሰርገው ወደ ሰማይ በኳክብት ወደ ምድር በስነ ጽያት ከማሩ አሰርገው አለቤቶቻ ወደ ሰማያት ነው። እግዚአብሔር ሰማይን በኳክብት እንደሸለመ ምድርን በአበባ እንዳስጌጠ ቤተክርስቲያንን ያሳመራት በሰማዕታቱ ደም የሰማዕታቱ ምስክርነት በዚህ ዘመን ሆን ሁሉ ሰው ፈርቶ እንዳይክድ የለም ፈርቶ ያልካሉ። ስለ እምነታቸው ደግሞ ሃይማኖታቸውን አጽንተው የአባቶቻቸው መንገድ ሰብከው ያለፉ የከበሩ ሰማዕታት በዘመናችን ተነስተዋል ብለን 30ውም 60ውም 100ውም ፍሬ እንዳልቀረ የምንመሰክርባቸው ቤተሰቦች ናቸው። የተግባር መምህራን ሆነው በዘመናችን ክርስትናውን እኛ በቃል ቆመን እንናገራለን። እነሱ በሕይወታቸው አልፈው ጭምር ክርስቶስን ይገልጡታል። እግዚአብሔር አምላክ የእነዚህ ሰማዕታት ረድኤትና በረከት ያሳድርብን። እናንተም እጅግ እድለኛ ናችሁ፣ የእነሱ ቤተሰቦች በመሆናችሁ ብዛት ማለት ነው። ይልቁንም የእነሱ መገለጫ የሆነው ነገር አድርጉ። መቼም የእኛ ባህል ትንሽ ከበድ ይላል መሰለኝ። ምን ይላሉ እናት አባቶቻችን? ከልምድ ይከብዳል ግንድ ይባላል። ከግንድ ይከብዳል ልምድ፣ ይቅርታ፣ ግንድ መሸከም ይሻላል ልምድ ከመሸከም። አሁን ስትመጡ እንዴት ነጭ ለብሼ ብመጣ ሰውስ ምን ይለኛል ትላላቸው። አንዳንድ ሰው ይላል አይደል፣ ምንም የሰማዕታቱ ቤተሰብ እንደሆናችሁ የከበሩት ቤተሰቦቻችን ወገኖች እንደሆናችሁ ቢመሰከርላችሁም እንኳን ትንሽ ባህሉ ደግሞ ይዘናል። መቼም እኛ የነበረ ደስ የሚል ባህል ነበር። ምክንያቱም ኢትዮጵያን እንደምታውቋት ሃይማኖታዊ ባህል እንጂ ባህላዊ ሃይማኖት አልነገሰባት። ስለዚህ እምነቷ በባህል ሁሉ የተገለጠ ነው። ማንነታችን ሁሉ በዚህ የታየ ነው። እንዲህ አይነቱ ግን ጥቁር ለብሶ የበለጠ ማዘንና መተከዝ እግዚአብሔር እንዳያሳዝነው። እናንተ የበለጠ የእነዚህ ቤተሰቦች ሆናችሁ እናንተ ካልመሰከራችሁ ማን ይመሰክር? የእነዚህ ቤተሰቦች ሆናችሁ የእነሱ ህይወት ሌላ ካላስተማራችሁ ማን ያስተምር? በከንቱ ባኮኒ ተደግፎ እኮ ሲደባደብ የሞተበትም ሰው አለ። እሱ ጥቁር ከለበሰ እናንተ የሆነ ሰማዕታት ሆኖ ደግሞ ደማቸው ስለ መንግስተ ሰማያት ስላፈሰሱ ወገኖች ቤተሰቦች ሆናችሁ ጥቁር ከለበሳችሁ የሁለቱ ሐዘን በምን ይለያል? እናንተ የበለጠ የክርስቲያኖቹ የሰማዕተ ጽድቅ ቤተሰቦች እንደሆናችሁ በእውነት ያለፉት ቤተክርስቲያንን ሲመሰክሯት ያለፉት ወገኖች እናት፣ አባት፣ እህት፣ ወንድም ቤተሰቦች እንደሆናችሁ ከመሰከራችሁ ከሌላ በምን ትለያላችሁ? ያልገባኝ እኔ የተሳሳትኩትን አንድ ነገር እስኪ ያረጉ ከመቀመጥ በፊት እስከ ዛሬ ባላችሁ ልምድ ጥቁር ለብሳችሁ ደረት ገጭታችሁ ጸጉር ተላጭታችሁ ነጠላ ዘቅዘቃችሁ ልብሳችሁን ከልዘፍቃችሁ በጣም አዝናችሁ አልቀሳችሁ ስንት የሞተ ሰው ተነስቶላችሁ ያውቃል?
እንዳደረው ልብ ስለሚኖራችሁ እስኪ ስንት ሰው ከሞት ተነስቶ ያውቃል? እንደዚህ እንደተና በጣም አልቀሰው አልቀሰው የሞተ ሰው ተነሳላችሁ ሲባል ሰምታችሁ ታውቃላችሁ? አልሰማችሁ? እርግጠኛ ናቸው? አልሰማችሁ? በሀገራችን አንድ ታሪክ አውቃለሁ። ተገመነ ምናልባት በታሪክ የምታውቁ ልጆቻችሁ ላትደርሱ ትችላላችሁ። ሲያርፉ አንድ ዶክመንተሪ አለ እና ሲያርፉ ብሔራዊ ሀዘን ታወጀ። የታወጀው ብሔራዊ ሀዘን እንደዛሬ ባንዲራ ዝቅ ብሎ እንዲሁም ያለ ባለበለዚያም ሰው ሙዚቃ እንዳይከፍት ብቻ ነው። አስከሬኑ በየመንደር አውራ ጎዳናውን ይዞ ይዞራል። ማንም ሰው በሩን ዘግቶ ወጥቶ ደረት እየደቃ ያልቀሰላቸው ተባለ። ይሰማቸው እና መጣ መጣ ሲባል ልብስ ሲሰው በቃ ነጠላቸውን አዘግዝቀው ማቅለብ ሰው ሁሉም ይወጡ የመንደር ሰዎች እንዲያዋቸው ማለት ፊታውራሪ ደጃዝማቸው እንዲያቸው ከደረታቸውን እየደቁ ይወድቃሉ ይነሳሉ። በለቅሶ ብዛት ሰው ከሞት የሚነሳ ቢሆን ኖሮ እስከዛሬ ቅርስ ሆኖ ሳይሞቱ የምናቃቸው እቴጌ መነን ብቻ ነው። የሰማችሁ ግን እቴጌ መነን ከሞት ያስነሳ ሰው አልነበረም። በለቅሶ ማጽናት ግን ሟችን የተከተለ ነው። ብዙ ሰው ጋር አታቁ ለቅሶ አብዝተው ሟችን የተከተሉ እንጂ ለቅሶ አብዝተው ሟች የተነሳላቸው ሰዎች አናገኝም። ቅዱስ መጽሐፍ እንደዚህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 10 ላይ እስመ ዘበንተ እግዚአብሔር ሀዘን ንስሐሁ ለዘላለም ይከውን ወትካ ዘበንተ ዓለም ሞት ያመጽ። እንደ እግዚአብሔር ፈቃድ የሆነ ሀዘን ጸጸት የሌለበትን ወደ መዳን የሚያደርሰው ንስሐ ያደርጋል፣ የዓለም ሀዘን ግን ሞትን ያመጣል። ይሰማችሁ እስኪ በሉ የዓለም ሀዘን ሞትን ያመጣል። የዓለም ሀዘን ምን ያመጣል? የዓለም ሀዘን ማለት እንደ ዓለማውያን ሰው ሲለቅ ሸሸ፣ ተበላሸ፣ ፈረሰ፣ በሰበሰ ብሎ በከንቱ ማዘን ሞትን ያመጣል ይባል መጽሐፉ ነው የሚለው። ስለዚህ እኛ ከድንገተኛ ሞት ከዳግመኛ ሀዘን መድኃኒዓለም በቸርነቱ ይታደገን። የከበሩትን እነዚህ ሰማዕታት ወገኖቻችን ምን ቤተሰቦቻችሁ ሆነው እናንተ ብታውቋቸው አገሪቷን ብቻ ግን የምታውቃቸው በከበረ የንጽህናና የቅድስና ተጋድሎ ነው እና የእነሱ ቤተሰብ ሆናችሁ ለክብር ያደረሳችሁን አምላክ አመስግናችሁ ስለ እነሱም ነፍስ የሚገባውን ነገር አድርጋችሁ በክብር እነሱ ሳታስወቅሱ እነሱን እየመሰከራችሁ እንድታልፉ እግዚአብሔር አምላክ የሀዘን ጫፍን የሀዘን ዳርቻ ያኖርላችሁ፣ አጽናኝ መንፈሱን የሚያረጋጋውን መልአክ ይላክላችሁ። የመጨረሻ እንደው አንድ መልእክት ላስተላልፍና እጨርሳለሁ። ሰው ግብዓተ መሬት ከተፈጸመለት በኋላ እንደው ሲመለስ ሰው ምን ትላላችሁ? እናንተ የነፍስ መርሳት ቀምሱ እንዳትሄዱ ብላችሁ መታዘጋጃላችሁ። ጸበል ጸልዩ። ምንድን ነው እኮ የሚዘጋጀው? ለምሳሌ እናንተ ዛሬ ተራቃችሁ መሰለኝ እንጀራ እያረጋችሁ ነው እንጂ በቤተክርስቲያናችን ስርዓት ጸበል ጸዲቅ የነፍስ ማር የሚዘጋጀው ንፍሮ ነው። ከምን የተሰራ ንፍሮ ነው? ከስንዴ የተሰራ ነው። ሌላው ማጫወቻ የሚቀላቀለው ማጫወቻ እንዳያታክት ማለት ነው እና ከስንዴ የተዘጋጀው እና ያችን ሰው ቀምሶ ነፍስ ማር ስላለ ያችን በመቅመሱ እግዚአብሔር አምላክ ቸር ነው። መቼ አረፍተ ዘመን የገታትን ነፍስ ከሲኦል ርደት እየጠበቀ ነፍሷን ይምራታል። እንደቀላል እንዳትመለከቱት ያችን ንፍሮ እየበላ ነፍስ ይማር ያለው አባቶቻችን ጧት ማለዳ በቅዳሴያቸው መጨረሻ አዳን ነፍስ ላይ እስመ ለነ ለሃጣን ለመማርከን ወታ ምሕረተ ሰማይ ማሪ አንተን ማሪ የምንልህ እኛን አቀተኞችን የማርከን እንደሆን ነው። ወለጻድቃን ሰም ምግባረው ወጤ የሰው ነው ከመስልቆ ጻድቃንን ግን ከሥራቸው የተነሳ ትመራቸዋል እንደ ጽድቃቸው ማካቸው ሰጣቸዋል ይላል እግዚአብሔር አምላክ። በጣም ማሪ ከመሆኑ የተነሳ ያንዱን ድካም ትቶ የሌላውን እምነት አይቶ ሊምር የታመነ አምላክ ነው። ያችን ንፍሮ በልተን ነፍስ እናስመራለን። የሚገርማችሁ በዮሐንስ ወንጌል ምዕራፍ 12 ቁጥር 24 ላይ ክርስቶስ እንዲህ አለ፣ አማን አማን እብለክሙ እመሰ የወድቀ ትንተ ተሰርና ውስተ ምድር ወይ ሞተ ባይታት ነበር ወመሰ ሞተ ብዙ ፍሬ ትፈሪ። እውነት እውነት እላችኋለሁ አንድ የስንዴ ፍሬ እስኪ የስንዴ ፍሬ ነው ያቺ ግብዓተ መሬት ከተፈጸመ በኋላ ምን በላት ማለት ነው። አንዷ የስንዴ ፍሬ ወደ መሬት ካልወደቀችና ካልሞተች ብቻዋን ነው የምትቀረው። ከሞተች ግን ብዙ ፍሬ ታፈራለች። ከሞተች ወርስ ብዙ ፍሬ ታፈራለች። ብዙ ፍሬ ለማፍራት ምን መሆን አለባት? የዘራው ካልሞተ አይነሳም ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ። የዘራ ነው ካልሞተ ካልፈረሰ ካልበሰበሰ ሕያው አይሆንም። ስለዚህ አንዷ የስንዴ ፍሬ ብቻዋን እንዲሁ ብንመለከታት ልናደርጋት የምንችለው ሶስት ነገር ነው። አላውቅም እናንተ ምን እንደምታደርጉ። ስንዴ ቢኖራችሁ ወይ ትሸጡታላችሁ፣ ወይ ፈጭታችሁ፣ ወይ በቅላችሁ ትበሉታላችሁ፣ አለበለዚያም ትዘሩታላችሁ። አየለም አልሸጠውም አልበላውም አልዘራውም ካላችሁስ ታውቁት እናንተ ነቀዝ ይበሏል አይደል? እንደዛ ነው የሚለው መጽሐፍ። ወመሰ ይወርቀ ተተሳሰርና ወይ ሞተ ባይታት ነበር ካልወደቀችና ካልሞተች ብቻዋን ነው የምትቀር። ለነቀዝ አሳልፎ ሰጣላችሁ ማለት ነው። ከሞተች ግን ብዙ ፍሬ ታፈራለች ይላል። ከሞተች ምን ትላለች? አሁን ቃላት ላይ መሰለች እንደም ትክክለኛ የስንዴ ቅንጣት ምሳሌው እንደ እናንተ ቤተሰቦች ናቸው። አረፈው ብዙ ፍሬ የሚያፈሩ ማለት ነው።
ለኛ የጸናታልነት ይሆን ለክርስቲና ዋጋ መከፈለካ እስከይቱ ድረስ እንደሚያከብ ትምርት ሰጣው ቆሞ ከሚያስተምሩት ይልቅ አርፋ ያስተማሩት ትምርት ታላቅ ስለሆነ እነሱ ሞቷል ዛሬ ብዙ ፍሬ አፍርተዋል እንላለን እናንተ በጣም ህግ ገብታችሁ ወይ በነጻና ተዳራ አክብራችሁ ብትኖር አስራት በቁራት ብታወጡ የእግዚአብሔር ቤተ መቅደስ ነው ያት ብታማር የምታፈሩ ፍሬ 30 ይባላል ደግሞ ንስታበቀው ከተቃራኒ ጾታ አለው ከስጋ ዓለም ተለይተው በመንየት በገዳም የሚኖሩ አባቶቻችን ሲያርፉ ከኛ ይከብራሉ 60 ፍሬ አፈራሉ እኛ 30 እነሱ 60 ከዛ ከዛ ሰማያታት ግን የሁሉም የበላይ የሆነውን ሰማያት ልጅ ሲቀዳጁ ባለ 100 ፍሬ ላጫ መጻፍ አሁን የርት የመጨረሻው ለክብራት ይተቀዳጅተው እንዲህ ከብሮ የሄዱትን ወገኖቻችን እኛ ንፍሮ እየበላ ቢሞቱ ብዙ ፍሬ አፈራሉ የሚለው እየመሰከረ ነፍስ ይማር እንላለን ያን ምሳሌ በዚህ ያሰምን ከርን በኋላ እኛ ግን በለማዱ ደግሞ ፍሬ እንዳላፈሩና መሄዳቸው በከንቱ እንደሆነ በማሰብ እንደ ደካሞቹ ሸሸ ተበላሸ ፈረሰ በሰበሰ ብለን በከንቱ ስናዝን እግዚአብሔር ያዝንብናል እግዚአብሔርን ስለሁሉ ማመስገን ይጠበቅብናል እናመሰግናለን እናመሰግናለን እንደው አንዳንድ ሰው ደካማ ሰው ሰው የኛ ባህል ቀደም እንደነገርኳቸው አልተመቸው ሆነ ይመጣና አንድ ሰው ይላቸው ወቀው ይሄንን እኔ የጻፍኩት ነገር ይባላል አሁን አንደኛ ልክ ሀዘን ሲደርስባችሁ በጋራ ሰምቶ ቋልቀሷል ከዛ ካርቦን ኮፒውን ያመጣል የዛን ይስማማ እንዲ ነበር ያለቀሰው ግን ድጋሚ ያለቀሰው ያ የበለጠ ሀዘን ከማጽናናት ውጪ ሀዘን በማጽናናት ለኛ ህይወት የሚፈይደው ነገር እስኪ ንገሩኝ አለ እንዴ ባህሉ ስም ስለከበደ ነው እንጂ ደርሶ መርዶ እንደሚነገር እንደገና ለቅሶ እንደማላቀስ እገሌ ጋር እኮ ለቅሶ አልደረስኩ እርም በልቼው ይላል ሰው ይስማችሁ እርም የሚባለው ነውርና ኃጢያት ብቻ እግዚአብሔር የሚያሳዝነው ስራ ባሉ ሄዶ ማልቀስ ነው ራሱ እርም የሚባል የጽናት አባት ይወበሉስኪ አንድ ቀን 10 ልጆቹን አጣ ስንት ልጆች አጣ 10 ልጆቹን አጥቶ ልጅ ድጋሚ እንዳይወልድ ደግሞ የገዛ ሚስቱ ተለየች ትዳሩ ተበተነ የገዛ ሚስቱ የሰውነቱን ጣራ ተጸይፋ ሸሸችው እዮ ባንድ ቀን አጥ ንብረቱን አጣ ምኑን አጣልኩኝ አጥ ንብረቱን እንዳይመልስበት ጉልበቱን ተነጠቀ በቁስል በሽታ ተመታ የሰውነት ገላ ወደ ውጪ ተገልብጦ ቆስሮበት በጥፉ እንኳን ራሱን ማከክ አጥቶት በገል ራሱን ያከከ ማርካታ ካተ በጤንነት በጉልበት ሰርቶ ንብረቱን እንዳይመልስ ጤንነት የለው ልጆቹን ዳርመኛ እንዳል ትዳሩን እንኳን ተናግቷል ሚስቱ ጠረኑን ተጸይፋ አለኝ የምትለው የምታመሰግነው እግዚአብሔር ከዚህ በላይ ምን እንዲያመጣበት ነው የምታስበው እንዳይቆጭ እግዚአብሔርን ስደቦና ሙት አለችው በመከራ ላይ መከራ ጨምራ ማለት ሰነፍ ነሽ አላታች ከሰነፍ ሴቶች እንዳንዷን የተናገርሽው ሰነፍ ይላል ቅዱስ ዳዊት ይብላ አንድ በልቡ አልቦ እግዚአብሔር ሰነፍማ በልቡ እግዚአብሔር የለም ይላል ከሰነፍ በላይ ሰነፍ ስለሆነች በልቡ አሳብ በቃሉ እግዚአብሔር የለም ማለት ጥላው ስትል ሶስት አጽናኞች ሆነው ለቅሶ ደራሾች መጥተው ለክደኛ ባል ማለት እዮ እንዲህ ተጎርቷል ልጆቹ ተነጥቋል ንብረቱ ወድሟል ጤንነቱ ታውቋል ሚስቱ ተላይዳለች እንዶ እዮ ጋር እንሄዳለን በችግር ያለ ሰው ሶስት ወዳጆች ሲመጡ ደስ አለ ያጽናኑት መስሎት ማለት ና ቁጭ በላሉትና አስቀምጠው ምናል እዮ የሁሉ መከራ ኢዮብ የሁሉ ግፍ ኢዮብ የሁሉ ስቃይ የሁሉ መቅሰፍት የደረሰብን እንደው ምን ሆነ ነው ምን ብታደርግ ነው የሰማችሁ ማለት የሁሉ መቅሰፍት የወረደብን የሁሉ ወርጅብኝ የደረሰብን እግዚኦ የሁሉ መዓት የመጣብን እንደው ምን አድርገ እግዚአብሔር እንዴት በደለው ነው ልቤን ያሳርፉኛል እሺ እንደገና ልቡ ላይ ተዘጣዜ ቁስል የሚጨምሩበት ሰዎች ማለት ነው እንዲህ አላቸው ይላል መጽሐፈ ኢዮብ ምዕራፍ 16 ቁጥር 2 ላይ እናንተ ሁላችሁ የምታደርጉ አጽናኞች ናችሁ የሰማችሁ ነገ ለቅሶ ሊደርሳችሁ ላላቅስ ብሎ የሚመጣው ሰው ሲያለቅስ ትንሽ ብልገውን መጻፊያው ምዕራፍ 16 ቁጥር 2 የሰማችሁ የሚያደርግ ማጽናኝ ማለት አሁን የኛ ሰው ሀዘን ተጋርቶ መጽናናትን ከማደር ይልቅ እንዴ ባለፈው በዛ ጉዳይ እንዲሆናችሁ ታሳዝ እንዴ ነው እንዴ ነው የሚለው የሰማችሁ እድለኛ የሚላችሁ ሰው አጋጥማችሁ አቀርስከው እኔ ግን እላችሁ እንደናንተ እድለኛ ሰው እንዲሆነ ይከብዳል ሰው እኮ በከንቱ ነገር ያልፋል የሰማችሁና እርሶ ሲባላል የሚያልፈታው የገዛ ባለማይተው ወንድሙ ለመግደል ወጥቶ በከንቱ እኮ አለፈ ተብሎ ከሰማው ብሷል ዛሬ በመናየር ሰበርስ መበላላት በከንቱ የሚያልፉ ሰዎች አሉ። ሰማይት የማንላቸው በክብር ማረፉ ብለን ልንናገር የማንደፈ ከዚያም ከዚህም ሆነ ወንድም እርሶ ሲባላላ በመካከል ነገር ያነሱ በከንቱ ነገር የሚያልፉ ሰዎች አሉ። ለየትኛውም ክብር ያልታደሉ ሰዎች ማለት እነዚህ ግን ስለማይተባቸው ስለክራቸው ስለሀገር ባህላዊነት
ቀድሞ ዋጋ ስለተከፈለባት ስለ አባቶቻችሁ ህይወት አስበውትም ሳያስቡትም ሆነው ያን ብቻ ለይተው ጠላት ስላጠቃቸው ጭምር ቤተሰብ ክብር አክሊል ሸልማቸው ነፍሳቸውን በክብር ያሳረገችላቸው ነፍሳት ናቸው። እግዚአብሔር አምላክ የእነዚህ ነፍሳት በረከት ያሳድርብን። ዛሬ እነሱን ነፍሳቸውን ማር የምንልበት ዕለት ሳይሆን ያድን ነፍስ እምእኩይ ሰማዕት ማህበር ብለን እንደ ጻድቁ ሰለሞን እውነተኛ ምስክር ነፍሶችን ያድናል ብለን የምንመሰክርበት እግዚአብሔር አምላክ በእነዚህ እውነተኛዎቹ ምስክሮቹ በሰማዕታቱ ህይወት ሁላችንንም ይመረን ዘንድ ቅዱስ ፈቃድ ይሁንልን። እኛ የምንለምንላቸው ሰው እነሱ የሚለምኑልን ስለሆነ በእነሱ አማላጅነት በእነሱ ክብር እግዚአብሔር አምላክ ሀገራችንም ይታረቅልን። ህዝቧን ወገኗን በዚች ሀገር ጥላ ስር ያለውን ምዕመን በሙሉ እግዚአብሔር አምላክ በሰላም በስምምነት በፍቅር በአንድነት በፈውስ በጤንነት ይጠብቅልን። ሁላችንም ከክፉ እግዚአብሔር አምላክ ይታደግልን። በእነዚህ ማለፍ እግዚአብሔር አምላክ የኢትዮጵያን መከራ በቃ ይበልልን። የቤተክርስቲያናችንን ፈተና የሚያስታግስልን። ብዙ ክብር የሚጨመርላቸው እንዳሉ ሁሉ ሰግተው ወደኋላ እንዳይሉ የእነሱ ህይወት አስተማሪ ነው። እነሱ ባለፉበት መንገድ እኛ በእምነት አልፈን እንድንከብር እግዚአብሔር በቸርነቱ ይርዳል። ለሁላችንም የሚጠብቁን ትጉሃን መላእክት፣ የሚታደጉን ትጉሃን ሰማዕታት፣ የምታማልድ ረድኤት እናት ያሳጣል። እመይስት ወአንትሙ ሁለ በመንፈስ አርቱን ይናላገባብ የጨመርኩትን ስቻ ያጎደልኩትን አባቶቼ መምህራን ሊቃውንት መንፈሳውያን የቅዱሳን ሰማዕታቱ ቤተሰቦች ሁላችሁም የእግዚአብሔር ቤተሰቦች አረሙኝ። ያድን ነፍሶ እምእኩይ ሰማዕት ማህበር እውነተኛ ምስክር ነፍሶችን ያድናል። በረከታቸው ይድረሰ። ወስላት ለዚህ በሩቅ ማየትና የችግሩ አካል ሆኖ መገኘት በጣም የተለያየ ነገር ነው እና በእውነት ለመናገር እኔ ይሄ ችግሩ በተፈጠረ ሰዓት ውጪ ሆኜ በሚዲያ ሳየው አሁን ደግሞ ቀርቤ እናንተ ሳይ የሚሰማኝ ስሜት የተለየ የችግሩ ባለቤት ሆኜ ደግሞ የሚሰማኝ በዛው ልክ የተለየ ነውና ማንኛውም የመንግስት አካልም ቢሆን የሚዲያ አካላትም ቢሆኑ እንደው እናንተን ለመርዳት ከመሰብና መርሃ ግብር ከመዘጋጀት ያለፈ የውስጣችሁን ችግር ሊያዩ እንደማይችሉ የታወቀ ነገር ነው። ግን ከምንም በላይ ደግሞ ከሚዲያም ከመንግስትም ከሌላም ሰዎች በላይ እግዚአብሔር እንደማይተዋችሁ እንድታምኑ መልእክት ማስተላለፍ ፈልጋለሁ። በቃ ሁሌም ተስፋችሁ እግዚአብሔር ይሁን። ከዚህ በፊትም ሰርታችሁ እዚህ እንድትደርሱ ለሰው እንድትተርፉ ያደረጋችሁ እግዚአብሔር እንጂ ሰው አይደለም። ስለዚህ አሁንም ቢሆን ከሰው ተስፋ አታድርጉ። ከመንግስትም ከሚዲያም ተስፋ አታድርጉ። ሰውም ቢሆን የሚሰጣችሁ እግዚአብሔር ሲፈቅድ ነው። መንግስትም ቢሆን የሚደርስላችሁ እግዚአብሔር ሲፈቅድ ነው። ስለዚህ እግዚአብሔርን ተስፋ በማድረግ እንደበፊቱ ጠንክራችሁ ሰርታችሁ ኦርቶዶክሳዊ መሆን ማለት ጠንክሮ መለወጥ የሚችል መሆኑን ማሳየት መቻል ነው ከእናንተ የሚጠበቀውና ሀዘን ትታችሁ ተስፋ መቁረጥን ትታችሁ ድሮ እንደነበራችሁ ሰርታችሁ ለመለወጥ ቤተክርስቲያናችሁን ለማስጠራትና የዚች ቤተክርስቲያን አባል መሆናችሁ አሁንም ወደኋላ እንደማይመልሳችሁ ማሳየት እንዳለባችሁ ማስተላለፍ እፈልጋለሁ። እግዚአብሔር የሰማዕታቱን በረከት ለሁላችን ያድለን። ዘማሪት ፋንቱ እንግዲህ እኔ እዛ
ከማውቃት ጊዜ ጀምሮ እንቅልፍተኝታ አታውቁም ቅድም እንደነገረቻችሁ በዚህ ጊዜ ሰው ከቤቱ አይወጣ ወነት ለመናገር እኔን እንኳን ጠርታኝ አልልኩምና ማንንም ሰው ከቤት አይወጣም እሷ ይሄንን በሽታው ሳትፈራ ምን ሳት ልብሱን አስተባብራ ስቶር ተከራይታ እዛ ሰብስባ እዚ ካየር መንገድ እንደገና ከጉምሩክ ያለውን ፕሮሰስ ጨርሳ ይሄ የማይገኝ መሰጠት ነው ስለዚህ ራሷን እየሰጠቻችሁ ልጆቿን ትታ በትና መጣ ነው ያው ባለፈው መጣች አሁን እንደገና ስለዚህ የሰማይታቱ በረከት በህታችን ላይ ደ እዛም ሆነው ደግሞ እናንተን በማሰብ እሷ ስታስተባብራቸው ስትጠይቃቸው ያለመታከት የሰጡ እህት ወንድሞችን እግዚአብሔር የሰማይታቱን በረከት ይክፈላቸው ይሄንን ችግር ደግሞ በሚዲያ በማስተላለፍ እናንተ እንድትረዱ ያረጉ የሚዲያ አካላትንም እግዚአብሔር ከሰማይታቱ በረከት ይክፈላቸው ማለት ፈልጋለሁ እግዚአብሔር ይስጥልኝ ከአጽናፍ እስከ አጽናፍ ከምድር ዳርቻ እስከ ዓለም ዳርቻ ያላችሁ የኦርቶዶክስ ተዋህዶ ልጆች የእመቤታችን የቅድስት ድንግል ማርያም የአስራት ልጆች እንደምን አላችሁ? በየጊዜው ወደ እናንተ የምናደርሰውን የቅዱሳን አባቶቻችንን ታሪክ ስብከቶችን መዝሙሮችን የታላላቅ የአድባራትና የገዳማቶችን ታሪክ እንድትከታተሉ ላይክ ሼር ሰብስክራይብ በማድረግ ቤተሰብ እንሁን እንዲሁም በየጊዜው የሚለቀቁትን የእግዚአብሔር ቃሎችን ወዲያው እንዲደርሱ የደውሏን ምልክት ይጫኑ የእግዚአብሔርን ቃል እየተማማርን ቤተሰብ እንሁን።